ሰላም ሰላም፣ ውድ የተመቻቸው ቤተሰቦች እንደምናችሁ? እኔ ደህና ነኝ። ክብሩ ይስፋ ክብሩ ይስፋ። ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። አብዛኞች እነዚህ ጀማሪ ዩቲዩበሮች ሊሰሯቸው የሚችሉት ክፍተቶች ናቸው። በዩቲዩብ ዘንድ ተቀባይነት እንዳይኖራቸው ከሚያደርጓቸው አንኳር ፖይንቶች ውስጥ መረጥ መረጥ አድርገን ዛሬ እናያለን ማለት ነው። ዩቲዩብ እኛን ሊቀበለን የሚችለው ምን አይነት ነገሮችን ስንለቅ ነው፣ ከምን የጸዱ ነገሮችን በምስል ስናስተላልፍ ነው የሚለውን ነገሮች አብረን እናያለን ማለት ነው። መሰረታዊ ጀማሪ ዩቲዩበሮች ክፍተቶቻቸው ምን ምን እንደሆኑ እዚህ ጋር አንስተን አንድ ላይ እናያለን ማለት ነው። ከዚህ በፊት ግን ወደ ቻናሉ የምትገቡ አዲስ ልጆች ቻናሉን ሰብስክራይብ ማድረግ እንዳትዘነጉ ማለት ነው። ሌላው ነገር የደወል ምልክቱን በመጫን እንደዚህ ሁሌም አዳዲስ መረጃዎች ይለቀቃሉ በዚህ ቻናል እንዲደርሳችሁ ደወል ምልክቷን መጫን አትዘንጉ። አሁን በቀጥታ ወደ መረጃው እንሄዳለን ማለት ነው። መሰረታዊ ጀማሪ ዩቲዩበሮች ስህተት ምንድን ነው ብለን ስናነሳ የመጀመሪያውና ዋነኛው ነገር ፍራቻ ነው። የምንለቃቸው ቪዲዮዎች በሰው ዘንድ ተቀባይነት አይኖራቸውም ብሎ መፍራት፣ መጨነቅ፣ ለውበታችን መጨነቅ፣ በቃ ፍራቻ አንዱና ዋነኛው ነው ማለት ነው። ማንኛውንም ቪዲዮ ስንለቅ ምንም ይሁን ምንም በኮንፊደንስ ሆነን ንግግራችንን ለማሳመር መጣር መቻል ነው ያለብን እንጂ ፈርተን የሌሎቹ ቪዲዮዎች በራሳችን ቻናል መልቀቅ ይሄ ጥሩ አይደለም ማለት ነው። አድሰንስ መጨረሻ ላይ ሲገመገም እነዚህን ነገሮች በዋናነት የሚያቸው እነዚህ ነገሮች ስለሆነ ከዚህ የጸዳ ነገር መሆን አለበት ማለት ነው። ሌላው ነገር የምንለቃቸው ቪዲዮዎች ሳቢ አለመሆን ነው። ያ ማለት ምንድን ነው? የምንለቃቸውን ቪዲዮዎች አንደኛ ቀረጻ ስናካሄድ ለሰው እይታ ማራኪ የሆኑ ቦታዎችን መምረጥ ይገባናል። ያ ማለት ባክግራውንዳችን ያማረ ከሆነ የእኛ ድምፅም ሆነ ምስል ጎልቶ የመውጣት ባህሪ ይኖረዋልና ብዙ ጊዜ ጀማሪ ዩቲዩበሮች ቦታ አይመርጡም። ባክግራውንዳቸው ምንም ይሁን ምን ዝም ብለው ቪዲዮ ይቀርጻሉ። ያ ደግሞ ብዙ እንዳይታይላቸው ያደርጋል ማለት ነው። ስለዚህ ምንድነው ማድረግ ያለብን? አሪፍ አሪፍ ቦታዎችን ለባክግራውንድ የሚሆኑ ቦታዎችን መምረጥ፣ እነዛ ቦታዎች ላይ ቪዲዮ የምንለቃቸውን ቪዲዮዎች እዛ ላይ ቀረጻ ማካሄድ እንችላለን ማለት ነው። ሌላው ነገር ጀማሪ ዩቲዩበሮች አሁንም በአብዛኞች ማለት ነው አብዛኞች የሚያደርጉት ነገር ምንድን ነው? የሰው የሆነን ነገር መልቀቅ ነው። በራሳቸው ቻናል የሰው የሆነን ነገር መልቀቅ። ያ ማለት ምንድን ነው? በሌላ ቻናል የተለቀቀ ቪዲዮ ሞኒታይዝ ሆኗል። ሞኒታይዝ በሆነ ቻናል የተለቀቀ ቪዲዮ ዩቲዩብ ላይ ተመዝግቧል ማለት ነው። ያን ቪዲዮ ሌላ ሰው ቢለቀው የኮፒራይት ክሌም ይቀርብበታል። ስለዚህ ምንድን ነው ጀማሪ ዩቲዩበሮች ወደ ክፍያ ፕሮሰስ ስትሄዱ አድሰንስ ከሚገመገማቸው መስፈርቶች አንዱና ዋነኛው የሰው የሆነ ነገር መልቀቃችሁንና አለመልቀቃችሁን ነው ማለት ነው። እዚህ ላይ ብዙዎቻችሁ እኔ እንደምመለከተው ብዙ ልጆች ጀማሪዎች ማለት ነው የሰው ነገር ነው የምትለቁት። ያን ነገር አሁኑኑ ደሌት ማድረግ አለባችሁ። የራሳችሁ የሆነ ነገር ነው መልቀቅ ያለባችሁ። ስለዚህ እዚህ ላይ አትኩራችሁ ልትሰሩ ይገባል ማለት ነው። ሌላው ነገር በራስ አለመተማመን ነው። አብዛኞቹን አሁን ኢትዮጵያ ውስጥ የሚኖሩ አውሮፓ ውስጥ የሚኖሩትን ትታችኋቸው ኢትዮጵያ ውስጥ የሚኖሩ ትልልቅ ዩቲዩበሮች አሉ። የእነሱን ቻናል የምትከታተሉ ከሆነ እነሱ የሚለቋቸውን ነገሮች እዛ ጋር መታዘብ ትችላላችሁ። ዋናው ነገር ምንድን ነው? በራስ መተማመናቸው ነው። የቪዲዮ ኤዲቲንግ ጥራት ኑሯቸው አይደለም። ብዙ ብዙ ነገር ከእናንተ የተለየ ነገር የላቸውም እነዚህ ትልልቅ ዩቲዩበሮች ማለት ነው። ኢቨን ትልቅ ብር እየተከፈላቸው እንኳን ካሜራማን ምናምን ምናምን የሚሉትን ነገሮች አያሟሉም። በራሳቸው በእጅ ስልካቸው ነው የሚሰሩት። እናንተ ስትጀምሩ በእጅ ስልካችሁ መጀመር መቻል አለባችሁ። የግዴታ ላፕቶፕ መኖር የለበትም። የኤዲቲንግ ባለሙያ መኖር የለበትም። እናንተ በቻላችሁት ማለት በጥራችሁ ማለት ነው፣ በራሳችሁ ጥረት በስልካችሁ ብዙ ቪዲዮዎችን መስራት ይቻላል። እና ስለዚህ እዚህ ላይ
ሁሉም ዩቲዩበር ማለት ነው በራሱ የመተማመን ብቃት ሊኖረው ይገባል ማለት ነው። ያ ካልሆነ ፍራቻ ይኖራል፣ በውስጣችን መጨነቅ ይኖራል። እነዚህ ነገሮች ካላጠፋን የተዋጣለት ዩቲዩበር መሆን አይቻልም እና እዚህ ላይ በሰፊው መስራት ይጠይቃል ማለት ነው። ሌላው መሰልቸት ነው። ለምሳሌ ዛሬ የለቀቃችሁት ቪዲዮ ያየላችሁ ሰው ትንሽ ሊሆን ይችላል። እንደ ጀማሪነታችሁ ብዙ እናንተ ላይ የምትለቋቸው ቪዲዮዎች ላይ ክፍተቶች ይኖራሉ። እነዛን ክፍተቶች በማየት አይ በቃ ዛሬ የለቀኩት ቪዲዮ ብዙ ተመልካች አላገኘውኝም፣ ወደፊት ይህ ስራ አያዋጣኝም ብሎ ማሰብ መጨነቅ አያስፈልግም ማለት ነው። አንድ ሰው በስራው እየታወቀ ሲሄድ ነው ብዙ ተመልካቾች ሊኖሩት የሚችለው። ብዙ ደጋፊ ነው። ተመልካች ማለት ያው ደጋፊ በሉት፣ በእግር ኳሱ ዓለም ደጋፊ እንደምንለው በዩቲዩበሮችም ብዙ ተመልካች የሚኖራቸው እነሱ የሚያቀርቡት ቪዲዮ አስተማሪ መሆን አለበት አንደኛ፣ ወይም ደግሞ ኮሜዲ መሆን አለበት። እናንተ ኮሚክ መሆን መቻል አለባችሁ፣ ሰዎችን ለማሳቅ መጣር መቻል አለባችሁ፣ ወይም ደግሞ ትምህርት አዘል መረጃዎችን መልቀቅ መቻል አለባችሁ በቻናላችሁ። ያን ካደረጋችሁ ብዙ ሰዎች የማይከተሉባችሁ ምንም አይነት መንገድ አይኖርም ማለት ነው። ብዙ መንገድ አለ ሰዎች እንዲከተሏችሁ። የራሳችሁ የሆነ ስራ፣ ራሳችሁ የምትታወቁበት የራሳችሁ የሆነ ስራ መፍጠር መቻል አለባችሁ። ያ ማለት ቻናላችሁን ማስተዋወቅ አይጠበቅባችሁ። የራሳችሁ ስራ የምትለቋቸው ቪዲዮዎች ሰዎችን ወደ እናንተ ቻናል ይጋብዛል ማለት ነው። ያኔ ብዙ ተመልካች ታገኛላችሁ፣ ብዙ ተመልካች ታገኛላችሁ። የራሳችሁ የሆነ መታወቂያ ይኖራችኋል ማለት ነው። ከዛ በኋላ ቪዲዮችሁ በሰዎች ዘንድ ተወዳጅ ይሆናል፣ ሰዎችን የሚስብ ይሆናል። የእናንተን ፕሮግራም ለመከታተል ሰዎቹ ይጓጓሉ። እናንተ በሳምንት አንድ ቀን ቪዲዮ የምትለቁ ከሆነ ያችን ቀን የምትለቁባትን ቀን ሰዎች በጉጉት ይጠብቋታል ማለት ነው። ስለዚህ እዚህ ላይ በሰፊው መስራት መቻል አለብን፣ መሰልቸት የለብንም። ብዙ ደግሞ እይታን የምታገኙት ብዙ ቪዲዮዎችን ስትለቁ ነው። ዋችንግ አወራችሁን በዛ ልክ ሊቆጥርላችሁ የሚችለው ማለት ነው። ስለዚህ ሳትሰለችው ቪዲዮዎችን ስለዚህ እንግዲህ እዚህ ላይ ትኩረት አድርገን ሳንሰለች ሳንፈራ ሰው ምን ይለናል ሳንል የራሳችን ስራ አጉልተን በማውጣት የተንዛዛ ቪዲዮ ባለመልቀቅ ሰዎች እንዳይሰለችውን ሳቢ የሆኑ ቪዲዮዎችን በማዘጋጀት የራሳችን የሆነን ስራ ቱሉ በሳምንት ውስጥ ለምሳሌ የራሳችን ፕሮግራም ሊኖረን ይገባል። ሶስቱን ቀን ቪዲዮ ብናዘጋጅ ሌሎችን ቀኖች ደግሞ ቪዲዮ የምንለቅባቸው ጊዜያት ሊሆኑ ይገባል ማለት ነው። እዚህ ላይ ትኩረት አድርገን ብንሰራ ሁላችንም የራሳችን የሆነን ስራ የማስተዋወቅ የራሳችን የሆነ አባላትን የማፍራት ሰብስክራይበር በየቀኑ እንዲጨምርልን ማድረግ እንችላለን ማለት ነው። ተከታዮቻችን ደግሞ የሚሰጡንን ኮሜንት ያንን እያየን አፕ ላይ ማድረግ ይኖርብናል ማለት ነው። የእነሱን ኮሜንት ነው ለእኛ ውጤት ትልቅ አስተዋጽኦ የሚኖረውና እነሱ ያዩትን ክፍተት ለእኛ በሚሰጡን አስተያየት ልክ ለእነሱ ምላሽ መስጠት ይኖርብናል ማለት ነው። በምንለቃቸው መረጃዎች ለምሳሌ መረጃዎች የተለያዩ ጥያቄዎችን ኮሜንት ላይ ሊቀመጡ ይችላሉ። ለነዛ ጥያቄዎች መልስ እንደዚህ ቪዲዮ በማዘጋጀት መልቀቅ መቻል አለባችሁ ማለት ነው። ልጆች እንደዚህ ጥያቄ ሲያስቀምጡላችሁ ዝም የምትሉ ከሆነ የእናንተን ቻናል የመከታተል ባህሪ አይኖራቸውም ማለት ነው። ስለዚህ እዛ ላይ በሰፊው ልንሰራ ይገባል ማለት ነው። ይህንን ካደረግን እንግዲህ የተዋጣለት ዩቲዩበር የማንሆንበት አንዳችን ምክንያት አይኖርም ማለት ነው። ስለዚህ እዚህ ላይ ትኩረት አድርገን እንስራ ነው የምላችሁ። ሁላችሁም የአንዳችንን ቻናል ሰብስክራይብ ማድረግ ይጠበቅብናል። አንዳችን ለአንዳችን ቪዲዮ መመልከት ይጠበቅብናል ማለት ነው። ይህን ካደረግን የተዋጣለት ዩቲዩበር እመኑኝ እንሆናለን፣ ተያይዘን አብረን እናድጋለን ማለት ነው። ሌላ አዲስ መረጃ ሲኖር እንደዚህ ይዤላችሁ ብቅ እላለሁኝ። እስከዛው መልካም ጊዜ እንደሆነላችሁ ምኞቴ ነው። ሰላም ኑልኝ።